ተማሪዎች እንዴት ናችሁ? አሁንም የተጠየቅነው what is the perimeter of the figure below ተብለን ነው። ማለትም የዚህ ቅርጽ perimeter ወይም ዙሪያ ስንት ነው ይለናል። እንግዲህ ቅርጹን እንደምታዩት ትንሽ ከሌሎቹ ለየት ያለ ነው። እዚህ ጋር ጎድጎድ ያለ ነገር አለው። እናም እንግዲህ እንደተባባል ነው perimeter ማለት ዙሪያውን ጥግ ጥጉን ያው አንድ ሰው በግሩ ሊሆን ይችላል ወይም አንድ ትንሽ ይጉንዳል ልትሆን ትችላለች። ከዚህ ተነስተ እስከ እንደዚህ ዙሪያውን ሄዳ ጠግጥጉን ሄዳ ማለት ነው። ልክ ከጀመረችበት ቦታ ድረስ ስትመለስ ይስንት ርቀቷ ስንት ነው እንደማለት ነው perimeter ወይም ዙሪያ ማለት። እናም የዚህን ቅርጽ perimeter ለማግኘት ጎኖቹን በጠቅላላ የጎኖቹን ርዝመቶች በጠቅላላ መደመር ይኖርብናል። ስለዚህ 5 ሴንቲሜትር ሲደመር 3 ሴንቲሜትር ሲደመር 4 ሴንቲሜትር ሲደመር 4 ሴንቲሜትር ሲደመር 9 ሴንቲሜትር እና እዚህ ጋር ደግሞ ያልታወቀ ነገር አለ ያልታወቀ ጎን ይሄ ስጎኑ ስንት ሴንቲሜትር እንደሆነ አልተነገረንም። እስቲ አሁን ያሉንን እንጻፍ። 5 ሴንቲሜትር ሲደመር 3 ሴንቲሜትር ሲደመር 4 ሴንቲሜትር ሲደመር 4 ሴንቲሜትር ሲደመር 9 ሴንቲሜትር። እንግዲህ እነዚህን ሁሉ ደመርን ማለት ነው። አንድ እነዚህን ሁሉ ደመርን፣ ነገር ግን የዚህን ጎን ርዝመት አናውቀውም። ማወቅ ግን እንችላለን፣ ምክንያቱም ከዚህ እስከዚህ ያለው ርዝመት ከዚህ እስከዚህ ካለው ርዝመት ጋራ እኩል ነው። የዚህን ደግሞ ርዝመት እናቃለን። ስለዚህ ከዚህ እስከዚህስ ምን እንደሆነ ካወቀን ከዚህ እስከዚህ ምን እንደሆነ ማወቅ እንችላለን፣ ምክንያቱም ከዚህ ጋራ እኩል ስለሆነ። እነዚህ እንግዲህ ሬክታንግሎች እንደሆኑ አስቧቸው። እነዚህ ማለት ነው እነዚህ ማለት ነው። ስለዚህ የዚህ ጎን ከዚህ እስከዚህ ያለውን ለማወቅ በመጀመሪያ ይሄንን እንደዚህ ብናደርግ ይሄኛው 3 ሴንቲሜትር ነው የሚሆነው፣ ምክንያቱም ከዚህ እስከዚህ ያለው 3 ሴንቲሜትር ነው፣ ያው ሬክታንግል እንደመሆኑ መጠን ማለት ነው። ከዛ ደግሞ ከዚህ እስከዚህ 4 ሴንቲሜትር ስለሆነ ከሆነ ከዚህ እስከዚህ ያለውም 4 ሴንቲሜትር ይሆናል፣ ምክንያቱም ይሄ እንደ ሬክታንግል አይነት ቅርጽ ስለሆነ ማለት ነው። ስለዚህ ከዚህ እስከዚህ 4 ሴንቲሜትር ነው። ስለዚህ 4 ሲደመር ማለት 3 ሴንቲሜትር ሲደመር 4 ሴንቲሜትር 7 ሴንቲሜትርን ይሰጠናል። ስለዚህ ያላወቅናት 7 ሴንቲሜትር የምትባለዋ ናት ማለት ነው። ስለዚህ እነዚህንም በአረንጓዴ ጽፌያቸው ተመልሼ ልምጣ። ስለዚህ 3 እና 4 አንድ ላይ ተደምሮ 7 ሴንቲሜትር ሆኑ ማለት ነው። አሁን እነዚህን ሁላ መደመር ነው የሚጠበቅብን። 5 ሲደመር 3 8 8 ሲደመር 4 12 12 ሲደመር 4 16 16 ሲደመር 9 25 25 ሲደመር 7 32 ስለዚህ በጠቅላላ 32 የኔ ጻፍኩት 32 ሴንቲሜትር ነው። ምኑ ፔሪሜትሩ ወይም ዙሪያው።